መስከረም ሁለት ቀን 1967 ዓ ም በኢትዮጵያ ታሪክ መሠረታዊ ሊባል የሚችል የስርዓት ለውጥ የመጣበት ወቅት ነው። ለረጅም ጊዜ በኢትዮጵያ በስልጣን ላይ የቆየው ሰለሞናዊ ስርወ መንግስት እያበቃበት ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 በሚለው መጽሐፍ አስጋሚው መፈንቅለ መንግስት በሚለው ንዑስ ርዕስ ስር ገጽ 246 ላይ ባሰፈሩ ጽሑፍ መስከረም ሁለት ቀን 1967 ዓ.ም ጠዋትም የደርግ ተወካዮች ብሔራዊ ቤተ መንግስት በመሄድ ንጉሠ ነገሥቱን ከዙፋን እንዲወርድ መወሰኑን አርድተው ወደ ተሰናዳለት ስፍራ እንዲሄድ ጋበዙት። የውርደቱን ልክ ለማሳየት ይሁን ወይ ከህዝብ ቁጣ ለመሰወር እንደሆነ አይታወቅም። በቮልስ ዋገን መኪና አክንፈው የደርጉ መካነ ልደት ወደ ሆነው ወደ አራተኛ ክፍለ ጦር ወሰዱት። ያቺ ቅጽበት በኢትዮጵያ ታሪክ ውስጥ በርዝመትም ሆነ ሀገሪቱ ባየችው ለውጥ ብዙም ወደር የማይገኝለትን የንጉሥ ዘመን ማክተም ብቻ የምታመለክት ሳትሆን ስር መሠረቱን ከንጉሥ ሰለሞንና ከንግሥተ ሳባ ጋር የሚያጣቅሰውን ሰለሞናዊ ስርወ መንግሥትን ፍጻሜ ጭምር ነው ይላል። በ1948 ዓ ም የተሻሻለው ሕገ መንግሥት ሥልጣን ለሕዝብ ሊሰጥ ቀርቶ የንጉሥ ነገሥቱን ሥልጣን መለኮታዊነት ለማስረገጥ የተጋ ነበር። በ1953 ዓ ም ሁለቱ ወንድማማቾች ያቀነባበሩት መፈንቅለ መንግሥት የሕይወት ዋጋ አስከፍሎ ቢከሽፍም በኢትዮጵያ የለውጥን አስፈላጊነት ግን ጠቁሞ ያለፈ ነበር። ለዚህ ይመስላል ከ14 ዓመት የተማሪዎች ጠንካራ ትግል በኋላ በነዳጅ ላይ የተደረገውን ማሻሻያ የተቃወሙ የታክሲ ሹፌሮች፣ አዲሱን ሴክተር ሪቪው የትምህርት ፖሊሲ የተቃወሙ መምህራን፣ ለተቃውሞ አደባባይ ሰልፍ የወጡ ተማሪዎችና ሰራተኞች የንቅናቄው ደጋፊው ሆነው ብቅ ያሉት የሰራዊት አባላት ለየካቲት 1966 ዓ ም አብዮት መቀጣጠል ትልቅ ድርሻ ነበራቸው። ሰራዊቱ የተማሪዎችን ሰልፍ ለመበተን ይጠቀምበት የነበረውን መሳሪያ ወደ ዙፋኑ ባለሟሎች አዞረው። ሰኔ 21 ቀን 1966 ዓ ም ከጦር ሰራዊት፣ ከክብር ዘበኛ፣ ከብሔራዊ ጦር፣ ከፖሊስ የተውጣጡ መለዮ ለባሽ አስተባባሪዎች ኮሚቴ በሚል ተቋቋመ፣ ኋላ ላይ ደርግ የተባለው። ደርግ መቋቋሙን ተከትሎ የተለያዩ እርምጃዎችን መውሰድ ጀመረ። ጳጉሜ 4 ቀን 1966 ዓ ም ግን የተካሄደው ስብሰባ ለየት ያለ ነበር። ንጉሠ ነገሥቱ ከዙፋናቸው እንዲወርዱ በአብላጫ ድምፅ ውሳኔ የተላለፈበት ነበር። ከውሳኔ በኋላ ሊኖር የሚችለውን ተቃውሞ ለማለዘብ እንዲረዳ የንጉሡን የ80ኛ ዓመት የልደት በዓል አከባበርና በወሎና በትግራይ የተከሰተውን ረሃብ የሚተርክ ፊልም በቴሌቪዥን እንዲተላለፍ ተደረገ። ከዛሬ መስከረም 2 ቀን 1967 ዓ ም ጀምሮ ቀዳማዊ ኃይለ ሥላሴ ከሥልጣናቸው ወርደዋል። ሕዝቡ ሕጋዊ እንደራሴዎቹ መርጦ ሕገ መንግሥቱ ሲታወጅና መንግሥቱ ሲቋቋም ድረስ ወታደራዊው ደርግ የመንግሥቱን ሥልጣን ይዞ አገሪቱን ይመራል። ይህ አዋጅ እስከጸናበት ድረስ ኢትዮጵያ ትቅደም የሚለውን ዓላማ የመቃወም አድማ የሚያደርግ ሥራ የሚያቆም ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ በጠቅላላው የሕዝቡን ጸጥታና ሰላም የሚነሳ ተግባር መፈጸም ክልክል ነው። 9 የዚህን አዋጅ ቁጥር 8ና ወደፊትም የሚወጡትን ሕጎች የሚተላለፉ ሰዎች እንዲሁም ከአሁን በፊትም ሆነ በኋላ የአስተዳደር በደልና አላግባብ መበልጸግ ወንጀል የፈጸሙ ባለሥልጣኖችን ክስ የሚያይ የጦር ፍርድ ቤት ይቋቋማል። በተቋቋመው የጦር ፍርድ ቤት የተሰጠው ፍርድ ይግባኝ አይኖረው። የንጉሡን መውረድ ተከትሎ መሬት ላራሹ፣ የከተማና ትርፍ ቤት አዋጅ፣ እድገትና በህብረት የእውቀትና የሥራ ዘመቻና ሌሎችም አዋጆች ተከታትለው ወጡ። ያለምንም ደም መፋሰስ የተጀመረው ኢትዮጵያ ትቅደም ዓላማ የኢትዮጵያ ሕዝብ ኑሮ የሚቀራረብበት፣ አንድነት የሚጠናከርበት እንዲሆን በማሰብ ነበር። ለለውጡ መምጣት ከመደቧቸው ውጭ የሆኑ የመሳፍንት የመኳንንት ልጆችም ከቀዳሚው ረድፍ ተሰላፊ ነበር። ይህ አብዮት ግን በተጀመረው ልክ ወደፊት መራመድ አልተቻለውም። ሁሉም ለሀገር እድገት፣ ለሀገር ለውጥ ይተጋሉ፣ መነጋገር መመካከር ባለመፍቀዳቸው። ለውጡ በዚህ ነው መሄድ ያለበት፣ የለም በዚህ ነው በሚል ጎራ ለይተው መቆራቆስ ጀመሩ። ይበልጡን ደግሞ ቀይ ሽብርና ነጭ ሽብር በሚል በርካቶች ለሞት ተዳረጉ። አብዮቱም ከመነሻው ይዞት የተነሳው ዓላማ ተዘንግቶ ተራማጅና ቆራቋጅ በሚል አንዱ አንዱን ያሳድድ ገባ።
ኑሮ ይለውጣል የተባለው ጭቁን ኢትዮጵያዊ የተባለው ቃል ሳይፈጸም ዓመታት አለፉ። ከሞት የተረፉት ወደ ጫካ ቀሪው ደግሞ ወደ ውጭ አገር ለስደት ተዳረገ። ያለምንም ደም ኢትዮጵያ ጥቅደም የተባለው ተገልብጦ የአብዮቱ ግብር ደም ሆነ። ለ17 ዓመታት በሰላም እጦት ከውጭና ከውስጥ ሲናጥ የቆየው የደርግ ስርዓት ከ1983 ዓ.ም ከስልጣን ተወገደ። በምርጫ አልነበረም፣ በጠመንጃ። ለኢትዮጵያ አዲስ የሰለጠነ የፖለቲካ ስርዓት ይመጣል በሚል ተስፋ ተደርጎ ነበር። ተስፋው ከተስፋነት አልዘለለም። ችግሩ ሌላ አልነበረም፣ ለመነጋገር አለመፍቀድ ነው። ምን ታመጣላችሁ፣ መንገዱን ጨርቅ ያርግላችሁ በሚል ተፎካካሪ ተቃዋሚ ነን ያሉ ሁሉ ተሸኙ። ከ1983 እስከ 2010 ሀገሪቷም ፖለቲካውም ከህመማቸው መታከም ሳይችሉ 27 ዓመታት በነውጥ አለፈ። ከ2010 ዓ.ም በኋላም ሌላ እድል ነበር። ለመነጋገር ይህንን መንገድ እምቢኝ በማለት ብረት የሚያነሳው ቁጥር በዛ። አሁን ላይ የተለያዩ የሀገሪቱ አካባቢዎች ሰላም ርቋቸዋል። ይህ ሁሉ ግን ለምን መፈተሽ ያለበት ጉዳይ ነው። ከአዙሪት መውጣት አልተቻለም፣ ከድጡ ወደ ማጡ ነው የሚሉ አሉ። አይደለም ተስፋ አለ የሚሉ አሉ። በጎ አሳቢዎች ስራ ግን ይጠይቃል። ስራው ከባድም ቀላልም ነው። ከባዱ ከራሱ ይልቅ አገርና ህዝብን ማስቀደም፣ ቀላሉ ደግሞ ለመነጋገር ፈቃደኛ መሆን። በጉዳዩ ዙሪያ ኢሳት ነጻ የህዝብ ሚዲያ እንግዶችን አነጋግሯል። በኢትዮጵያ ታሪክ 1966 ዓ.ም ከፍተኛ ስፍራ አለው። ምሁሩ፣ ተማሪው፣ ወታደሩ፣ ሰራተኛው፣ ሌላውም የተሳተፈበት ንቅናቄ ነበር። ንጉሳዊውም ስርዓት አስወግዶ አዲስ ስርዓት የተመሰረተበት። ይሁን እንጂ ለአብዮቱ መምጣት በርካቶች አስተዋጽኦ ቢያደርጉም ፖለቲካ ስልጣኑን ደርግ ወሰደው። እዚህ ላይ ትልቁ ነገር ተማሪዎች፣ ተራማጆች የተሰውለት መሬት ላራሹ ነበር። አብዛኛው ኢትዮጵያዊ ጭሰኛ ነበር። አብዮቱ ከጭሰኝነት አውጥቶታል። መሬት ከጥቂቶቹ የግል ንብረትነት ወደ ህዝብ ንብረትነት ተቀይሯል። አብዮቱም 1975 67 68 በምንወስድበት ጊዜ ያ ቅድም ያልኩ ያንኑ ሁሉ ህዝብ ያጠቃለለ አብዮት በመጨረሻ ምንድነው ያደረገው? መሬት ከግል ንብረትነት ወደ የህዝብ ንብረትነት ተለወጠ እና በመጨረሻም ያው መሬትን የሚቆጣጠረው መንግስት ሆነ። ግን ገበሬው አትሊስት ጭሰኛ መሆኑ አቆመ። ያ እንግዲህ በታሪካችን ትልቅ ስፍራ የሚሰጠው ነው። ምክንያቱም በቃ አንድ መስመር ያዘ ማለት ነው፣ ወይም ደግሞ አንድ ምሰሶ ተተከለ ማለት ነው። እና በዛ ረገድ ካየኸው ያንን ለውጥ አምጥቷል። የነገስታት ስርዓት ቆሞ ያው መጀመሪያ ወታደር ከዛ ቀጥሎ እያለ ሌሎች መጣ እንጂ የነገስታቱ ስርዓት ተደረመሰ። አብዮቱ በታሰበው መንገድ መጓዝ አልቻለም። ምክንያቱ ገፍተው አብዮቱን ያመጡት ኃይሎች አንድ መሆን መነጋገር ባለመቻላቸው። አብዮት ሲካሄድ ወጥ የሆነ አሰባሳቢ ሀሳብ ወዲያውኑ ሊመጣ አይችልም። የተለያዩ ሀሳቦች ነበሩ። ደርግና ሌሎች ፓርቲዎች ግባቸው አንድ ቢሆንም እዚያው ለመድረስ ግን የመስመር ልዩነት ነበር። ልዩነቱን ተነጋግሮ ከማስተካከል ይልቅ ሁሉም ትኩረቱ ስልጣን ላይ ሆነ። ወደ አመፅ ያመሩት ለዚህ ነው። እናም አብዮቱ መስመሩን ሳተም። አብዮት በታይ ነው። ነገሮችን በጣም ይደበላልቃል። በሚደበላልቅበት ጊዜ ወጥ የሆነ ሀሳብ ኖሮ ሁሉን ሊያሰባስብ የሚችለው ያን የሆኑ ሊመጣ አይችልም። እና ያ ነው የሆነው። የፖለቲካ ስልጣኑ በማን እጅ ይሁን እንግዲህ የነገስታት ስልጣን ተደርምሷል። ከዛ በኋላ ግን ያለው ስርዓት ዲሞክራቲክ የሆነ ወይም ደግሞ አትሊስት የህዝብ ተሳታፊነት ያለው ሊሆን የሚችለው እንዴት ነው በሚለው የተለያዩ ሀሳቦች ነበሩ። እንግዲህ ደርግ በአንድ በኩል ያው እንደምታውቀው የሶሻሊስት ስርዓትን ነው ሊያስፋፋ የፈለገው። በሌላ በኩል ደግሞ እነ ኢህአፓ አሉ፣ የኢትዮጵያ ህዝብ አብዮት ፓርቲ አሉ፣ እነ መኢሶን አሉ፣ በተለያዩ ድንትኖች አሉ። እነሱም የሚገርምህ ነገር በዛን ጊዜ ዋና መሪህ አላማ ሶሻሊዝም ነው፣ የህብረት እድገት ስርዓት ነው። እና ግን በመስመራቸው ተለያይተው ያንን የመስመር ልዩነት በሰላማዊ በሆነ መንገድ ፈተው ለአገሪቷ ለህዝቧ የሚጠቅም ስራ ላይ እንደማተኮር ፋንታ ስልጣን ላይ
ትኩረት መጣ። ስልጣን ላይ ትኩረት በመምጣት ደግሞ ማለት ምንድን ነው? አንተ በሰላማዊ በሆነ መንገድ መግባባት ካልቻልክ ምንድን ነው የሚቀጥለው? አመፅ ነው። እና በአመፅ እንፈታለን በሚል ሁለቱም ወገኖች ጠመንጃ ይዘው፣ እርግጥ ደርግ ብዙውን ጠመንጃ የያዘው ደርግ ነው፣ ግን ያው አመፅ የገቡት እነ ኢህአፓም ቢሆኑ የአመፅ ትግል እናደርጋለን ብለው ባደረጉት ሽኩቻ ብዙ ህዝብ አለቀ። አብዮቱ አላማውን ሳተ እና ሀገሪቷም ምስቅልቅል ውስጥ ገባች። ደርግ ስልጣን መያዙን ተከትሎ የወሰዳቸው እርምጃዎች በብዙሃኑ ተቀባይነት ነበራቸው። በተከታታይ ይወጡ የነበሩ አዋጆችም በወቅቱ አሰራር አፈር ገፊውን ወዛደሩን ተጠቃሚ ያደርጋሉ በሚል ነበር። መሬት ላራሹ የከተማ ቦታና ትርፍ ቤት አዋጅ፣ የእድገት በህብረት የእውቀትና የስራ ዘመቻ በዚህ ረገድ ተጠቃሽ ናቸው። ይህ ሁሉ ሆኖ የፖለቲካ አካሄድ ሲመረመር አሳታፊ አልነበረም። ሌሎች ፓርቲዎችም የሚታገሉት ለጭቁኑ የተሻለ ነገር እናመጣለን የሚል ነው። ልዩነታቸው ለውጡን ለማምጣት የተመረጠው መንገድ ላይ ነው። ይህንን ደግሞ በመነጋገርና በመወያየት ማስተካከል ይቻላል። በወቅቱ የተመረጠው ከመነጋገር ይልቅ መጠፋፋት ነው። የወቅቱ ፖለቲካ የሰለጠነ ፖለቲካ አልነበረም። ያኔ የሰለጠነ የፖለቲካ ስርዓት አለመኖር ነው። ዙሪያ ጥምጥም ብንሄድ እና ታርጌታቸው የዛ ዘመን ታርጌት መሬት ላራሹ ነው። መሬት ላራሹ ይሁን ላይ እያንዳንዳችን እኔ የበሰለ ፖለቲካ ውስጥ ሆነን ሳይሆን እኔን ጨምሮ ታላላቆቻችን ስለሚያደርጉት ሁኔታ ሰው ከአካባቢ አንድ ነገር ሲያደርግ የግድ አንተም ትከተላል። ይህ ከተከታዮቹ አንዱ ነበርኩ። መሬት ላራሹ ትግል የእንትኖቹ ብቻ አልነበረም። የድሆቹ፣ የገበሬዎቹ፣ የአፈር ገፊው ልጆች ብቻ አልነበሩም። የባለ ርስት ልጆች ሁሉ ነበሩበት። የፊውዳል ልጆች ሁሉ ነበሩበት። እና ያኔ እንግዲህ ስናጠቃለው ያን በወቅቱ የተደራጀ የታጠቀ የሰለጠነ ፓርቲ የለም ብሎ ደርግ በጎኑ የደርግም ጥያቄ ነበር። የደርግ ጥያቄም የታክሲ ነጂዎች ጥያቄ፣ የወሎ ረሃብ ጥያቄ፣ የነገሌ ቦረና የሰራዊቱ ጥያቄ እንደገና የነ ዋቆ ጉቱ እንደዚሁ የገዢዎችና በቃን አይነት ጥያቄ፣ እነዚህ ነገሮች ተጠራቃቀሙና ወደ ኃይለኝነት ሲሄዱ የታጠቅኩና የተደራጀሁት እኔ ነኝ፣ እኔ ስርዓቱ ልምራ ብሎ ደርግ ስልጣኑን ጊዜያዊ ወታደራዊ አስተዳደር ደርግ ብሎ አወጀ። ደርግ ወደ ስልጣን ሲመጣ ጊዜያዊ ነበር። ሀገርን አረጋግቶ ዲሞክራሲያዊ ምርጫ አካሄዶ የሲቪል አስተዳደር ከተቋቋመ በኋላ የደርግ ተልእኮ ያበቃል፣ ወታደሩ ወደ ካምፑ ይመለሳል የሚል ነበር። ህዝቡም የጠበቀው ይህንኑ ነበር። የሆነው ግን ይህ አይደለም። ስልጣኑን አስረክቦ ህዝብን በምርጫ አሳትፎ ፓርቲዎችን አደራጅተው ወደ ካምፑ ቢገባ ኖሮ እኔ ስልጣኔ ጊዜያዊ ወታደራዊ አስተዳደር ደርግ ነኝ ህዝብ አደራጅቼ ስልጣኑን ለሲቪል ህዝብ ሰጥቼ ከስልጣን ይወርዳል፣ ወደ ጦር ካምፕ ይመለሳሉ አለ። የመጀመሪያ ስህተቱ ይሄ ነው። ሌላው ወደ አመፅ እንዲገባ በምክንያትነት የሚቀርበው በወቅቱ ሶሻሊዝምን የተቀበልንበት መንገድ ነው። ስርዓታችን ሶሻሊዝም ነው ሲባል ከኢትዮጵያ ታሪክ፣ ልምድ፣ ባህል፣ ስርዓት የመጣ አይደለም። እንዳለ ከውጭ ኮፒ የተደረገ ነው። ኢትዮጵያዊ ለማድረግም አልተሞከረም። ሶሻሊዝም ሲታወጅ ሶሻሊዝም ነው ስርዓታችን ሲባል ያ ሶሻሊዝም ከራሳችን ታሪክ፣ ከራሳችን ልምድ፣ ከራሳችን ስርዓት፣ ከራሳችን የመረዳዳትም ሆነ የሌሎቹ እንትኖች ሳይመጣ እንዳለ ከውጭ ኮፒ የተደረገ ነበር። እና እኮ መስቀል አደባባይ ላይ ሶስቱን የሰቀልን ሰዎች ነን ያስቀመጥን ሰዎች ነን። እና ያ ሶሻሊዝም ሊተራል በሆነ መንገድ እንዳለ እንደወረደ ነው የሚባለው እኛ አማርኛ፣ እንደወረደ ከውጭ የተቀዳ ነበረ።
እና ያ ውጭ እኔ ትዝ ይለኛል ምክንያቱም ያው በዛ ጊዜ ያልተሳተፈ የለም ተማሪ ሆኖ መጻፍ ይሰጥህና ወይ ማኦ ይሆናል ወይ የማርክስ ይሆናል ወይ የኢንግሊዝ ይሆናል እና አንብበህ አጥንተህ መተህ ማቅረብ አለብህ ስታቀርብ የምታናላይዝ የምታረገው የምትተርከው ታሪክ የኛን ታሪክ ሳይሆን የውጮቹ የራሻን ሊሆን ይችላል ያን ጊዜ ሶቪየት ዩኒየን የሚባለው የቻይና ሊሆን ይችላል የአልቤኒያን ሊሆን ይችላል የኢንቨርሆጃ ስማቸው ማይረሳም ዘባዛን ጊዜ አይምሮ ውስጥ ተቀርጸው እና የነሱን በደሞ በእኛ ቋንቋ የተጻፈ አይደለም ተርጉመን ነው እና ብዙዎቹ እንግሊዘኛውን በሚገባ ሊረዱት አይችሉም እንግሊዘኛውም ደሞ የተጻፈው ይዘር ከራሻን ተቀርቶ ነው ወይም ከቻይኒስ ተቀርቶ ነው እና በዛ ሁሉ ዲፊካልቲስ ያንን ነገር ሸምድደ ትመጣና ልክ አንተ ባልከው መሰረት እንግዲህ አንተ ሸምድደ የመጣው ስልጣን ላይ ስልጣን ያለ ከሆነ አለቃ ከሆንክ በቃ ይሄንን ነው የምትከተሉት ያ በዚያ ሁኔታ በጣም ብዙ ውጅምብር ፈጠረ እና ሶሻሊዝሙንም በስርዓት ልናስተገብረው አልቻለም ምክንያቱም ያ ሶሻሊዝም የተመሰረተው የራሳችን ባህልና የራሳችን ታሪክ ላይ አይደለም ይሄ የራሳችንን ታሪክ ማንቋሸሽ ስርዓት ነበረን እና የውጭን ደግሞ በሚገባ ልንረዳው አልቻልንም አንችልምም ሁኔታው ራሱ አይፈቅድም እና እነዚህ ሁኔታዎች ናቸው እንግዲህ በእነዚህ ሁኔታዎች ውስጥ ደግሞ የኔ ሶሻሊዝም ትክክል ነው ያንተ ትክክል አይደለም የተባለ የስልጣንን ፉክክቻ ነበር እና በመጨረሻ ያው ደርግ ወታደር አሸነፈ እና ያ ወታደር ደግሞ የኔን ስራ ተከተሉ ብሎ ሌሎቹን አትሊስት ሰላማዊ በሆነ መንገድ ክርክሩ እንዲቀጥል አይደለም የተደረገው ክርክሩ እንዲቀጥል የተደረገው በጠመንጃ ነበር እና በዛ ምክንያት ብዙ ብራይት የሆኑ አስተዋይ የሆኑ ለሀገራቸው ከባድ ጥልቅ ፍቅር ያላቸውን ሰዎች አተናል ትጥቅ ከማንሳት ከመገዳደል ለምን ለመነጋገር አልፈቀዱም የሚለው የብዙዎች ጥያቄ ነው ጥቡና ክርክሩ ስለኖሩበት ስለሚያውቁት የሀገራቸው ታሪክና ባህላል ነበር ይህ ቢሆን ቀላል ነበር በሚያውቁት ጉዳይ ለመነጋገር ጉዳዩን ውስብስብና አስቸጋሪ ያደረገው የሚወዛገቡበት በአግባቡ በማያውቁትና ያዲስ የነሱ ባልሆነ ጉዳይ ነው በሰላማዊ መንገድ መፍታት ያልቻልንበት መንገድ የምንከራከርበት ዲስኮርስ ወይም ቋንቋ ስለኛ ስለ ሀገራችን ስለ ታሪካችን ሳይሆን ስለነ ኤንቨር ሆጃና ስለነ ማኦ ዜዱንግ ስለነ ኤንግልስ እነዚህ ሰዎች ጥሩ ስራ ለራሳቸው አልሰሩም ለማለት አይደለም እንዶም ብዙ ጥሩ ስራ ሰርተዋል ቻይና ባሁን ጊዜ ሱፐር ፓወር ናት እነ ማኦ ዜዱንግ በመሰረቱት መሰረት ግን ታሪካቸው ላይ ተመስርተው ነው የራሳቸው ባህል የራሳቸው ኮሚትመንት ላይ ተመስርተው ነው እና ያንን ነበር ጋፑ ትልቁ ጋፕ አሁን ከ50 አመት በኋላ ሪፍሌክት ስናረግ ማሰብ ያለብን ትልቁ ጋፕ ምን ነበር የሀገራችንን ታሪክ ህልውና በሚገባ ከብሶቱ በስተቀር ካለው ጭቆና በስተቀር ካለው ያስተዳደር ጉድለት በስተቀር በሚገባ ስርዓት ባለው መንገድ ምክንያቱም ታሪኩ ረጅም ነው እና ከዛ ከረጅም ታሪክ ብዙ ነገሮችን ተምረን እነዛን ስራ ልናውላቸው እንችላለን የደርግ ወደ ስልጣን መምጣትን ተከትሎ የሀገሪቱን ፖለቲካ የዘመነ ለማድረግ ስራዎች አልተሰሩም ደርግ ሌላ ሐሳብ ያላቸውን ለመቀበል አልፈቀደም ሌሎች በነጻነት ሐሳባቸውን እንዲሰጡ እድል አልሰጠም ከኛ ውጪ ወደ ውጪ ነበር ያለው ለዚህ ነው ፖለቲካው የሰለጠነ አይደለም ባሉ ከነግግር ይልቅ አንዱ አንዱን ጥሎ ለማለፍ ነው ሩጫው ይህ ክፉ ልምምድ አሁን ድረስ ሀገሪቱን የተጣባ ክፉ ልምድ ሆኖ የቀጠለ ይመስላል አንድም የሰለጠነ ፖለቲካ ያለመኖር ነው ሁለተኛ የሚቋቋሙት ፓርቲዎች ሁሉ በመገዳደል ላይ በሴራ በተንኩል ተጠላልፎ ለመጣል አብረህ ደግሞ እየተገዳደልክ የትም መንገድ አትሄድም አብረን ያለን ሰዎች ነን አይደለም ከደርግም ወሰድክ ከንጉሱም ወሰድክ ምሳሌ ወሰድን ከዛ በኋላ ወያኔ መጣ ከዛም ወሰድን ይሄ ሁሉ በመጠላለፍ ላይ የተመሰረተ ነው ይባስ ብሎ ደግሞ የደርግን ወደ ኋላ አንተውና የወያኔ የራሱን ሰዎች እኮ እየበላ ይመጣ ፖለቲካ ድርጅት
እጅግ አሰቃቂ ከደርግም የባሰ። በ1983 ዓ.ም የደርግ ከስልጣን መወገድን ተከትሎ በሀገሪቱ ዲሞክራሲያዊ ስርዓት ይመሰርታል የሚል ተስፋ ነበር። ይሁን እንጂ የታገልነው እኛንን በማለት ሌሎችን ለይስሙላ እንጂ የምር ማካተት አልነበረም። እንደቀደመው ስርዓት የተገፉት አገር ጥለው ሄዱ፣ ወደ እስር ቤት ተጋዙ። አሁንም መነጋገር የተፈለገ አይመስልም። ከዚህ የከፋው ይላሉ ፕሮፌሰር አየለ፣ ኢትዮጵያ ጥቅደም ብሎ የተነሳው በሀገር ፍቅርና አንድነት የማይታማው ደርግ ከስልጣን ሲወገድ ትልቅ ስህተት ነው የተሰራው፣ የኢትዮጵያ ሰራዊትን ማፍረስ። 1983 ወይም ደግሞ በፈረንጆች 1991 ምን ሆነ ብለህ በምጠይቅበት ጊዜ 17 ዓመት 18 ዓመት ትግል ያደረጉ ኃይሎች በብሔር ሰልፍ ተሰልፈው ብሔርተኝነትን እንደ ዓላማ አድርገው የመጡ ኢትዮጵያ ትቅደም ብሎ ህዝቡን አትሊስት በዛ መንፈስ የያዘውን ደርግ ጥለው ስልጣን ሊያዙ ይቻሉ። ስልጣን ሲይዙ የመጀመሪያ ድርጊታቸው ምን ነበር? እንግዲህ ደርግ በብዙ መንገድ ክሪቲሲዝም ልታሳልፍ ትችላለህ፣ ግን በአንድ ነገር ልታሳልፍ የማትችለው አንድነት ቅድም ያልኩትን፣ ሁለተኛ ደግሞ ወታደሩ ብሔራዊ ወታደር ነው፣ ብሔራዊ ሰራዊት ነው፣ የሁሉም የኢትዮጵያ ሰራዊት ነው እንጂ የአንድ ብሔር ወይም ደግሞ የአንድ መደብ ሰራዊት አልነበረም። 1983 ከተደረጉት አሳዛኝ ድርጊቶች እነ ፕሮፌሰር ፋንታሁን አየለም በደንብ አድርገው ጽፈውበታል፣ አጥንተውታል። ሌሎቹም ታሪክ ተመራማሪዎች በሚገባ አይተውታል። እና ምንድን ነው የሆነው? የማይፈርስ ሰራዊት፣ ያንን ሰራዊት አፈረሱት። 1983 አፈረሱት። አታፍርሱ ብለው ኢቭን እዛው እንትን ውስጥ ወያኔ ውስጥ ያሉ በቃ የለም ይሄ መሆን የለበትም፣ ኮንቲኒዩቲ መኖር አለበት፣ የሀገር አንደኛው ዋልታ ሰራዊቱ ነው እና ሰራዊቱ መበተን መፍረስ የለበትም የሚሉ ሰራዊቱን በተኑት፣ ሰራዊቱን አፈረሱት። የዛ ድርጊት ነው እስካሁን አገራችን እንዳትረጋጋ እያደረገ ያለው የዛ ውጤት ነው። በ1960ዎቹ እንዲመጡ ይፈለጉ የነበሩ ለውጦች አሁን ድረስ አልመጡም። ረሃብን ማስወገድ አልቻልንም። አሁንም እርዳታ እንቀበላለን። ህዝባችንን ከድህነት ማውጣት አልቻልንም። ከድህነት ወለል በታች የሚኖር ህዝብ ቁጥር ከፍተኛ ነው። ለውጥ አመጣለሁ ብሎ የተነሳው ኃይል በግል ፍላጎት አራማጆች ተጠልፏል። አብዮት ስታካሄድ የዛ አብዮት ውጤት ተመልሰ ስለ ረሃብ ማሰብ ሳይሆን ተመልሰ ስለ ድህነት ማሰብ ሳይሆን፣ ምክንያቱም ሪሶርሱ አለን። ሪሶርሱ የሚገርምህ እኮ እሱ ነው። ሪሶርሱ አለን እና የአብዮት ትራንስፎርማቲቭ ሆኖ ሰውን መቀየር ነበረበት። አልቀየረው። ምክንያቱም ጠባብ ኢንተረስቶች ተገዙ። ስርዓቱ በጠባብ አስተሳሰብ ባላቸው፣ የጠባብ አመለካከት ባላቸው ሰዎች ተገዛ። ምንድን ነው የሚባል? ተጠለፈ። በዛ ምክንያት እስካሁን ድረስ 50 ዓመት በኋላ ስቲል ሰው ጠግቦ አድሮ አያድርም። ገበያ ሲወጣ በየቀኑ በየሳምንቱ ዋጋ እየተቀየረበት ከዛ ፊክስድ ከሚያገኘው ደሞዝ እነዛን ነገሮችን ሊያሟላ አይችልም። በዓል ሲመጣ ድሮ በግ ትላለህ፣ ዶሮ ትላለህ፣ ቅርጫ ትላለህ፣ ሁሉን ነገር ይዘህ ነው ልጆች ሁሉ ደስ ብሏቸው ቤተሰብ የምታሳልፈው። አሁን ዶሮዋን እንኳን መግዛት የማትችልበት ሁኔታ መጥቷል። የኢትዮጵያ ሕዝብ ኑሮ እየፈተነው መኖር እያቃተውም ቢሆን የተሻለ ጊዜ ይመጣል በሚል በተስፋ ይጠብቃል። ለዚህ ዋነኛው ምክንያት የመረዳዳት የመደጋገፍ ባህል መኖሩ ነው። በዚህ በኩል ጥብቅ የሆነ ጥሩ ባህል አለ። መረዳዳት ይህንን መጠበቅ ይገባል። ከተረፈው ሳይሆን ካለው ላይ ይሰጣል። ትልቅ ነገር ነው ይሄ። ይህ ያለበት ማህበረሰብ ጥልቅ የሆነ በጣም ሪች የሆነ ባህል አለን። እኔ ትንሽ ካገኘው የኔን ወገኖች የኔን ጎረቤቶች በተቻለኝ መጠን እስኪችል ለዛ እስኪዝለ ብለህ ያንን እንዳይሰማ የሚያረግ እንደ አትሊስት ለጊዜው ረጋ የሚያረግ የሚያረጋጋ ሁኔታ በእኛ ባህል አለ። ይሄ ከጥንት ጀምሮ ሲወራረስ የመጣ ነው።
አንድ እሱ ነው። የኛ ደግሞ ምንድነው ይሄ ንቃተ ህሊና ኢንቪዚብል የሆነ የማይታይ የማይዳሰስ ንቃተ ህሊና አለ። ያ ንቃተ ህሊና ምንድነው? እኔ ሲኖረኝ የኔ ለብቻዬ አጥሬና አጥሬ ግቤ ውስጥ ልብላ ልጠጣ ሳይሆን ጎን ያለው ለጎረቤት አስባለሁ። እኔ በሰፈሬ አሁንም በደንብ ያየሁት የታዘብኩት ስለሆነ ነው። በልቤ የምናገር ዝም ብዬ መቀባጠሪ አይደለም፣ ወይም ደግሞ ለፕሮፓጋንዳ ምናምን ነገር አይደለም። ያ ነው ትንሽ ያረጋጋን። 2010 ዓመተ ምህረት አዲስ ተስፋ ነበር። ከጠመንጃ ዙሪት እንወጣለን የሚል ስልጣን በምርጫ እንጂ ከእንግዲህ በጠመንጃ አይሆንም የሚል ወደ ዲሞክራሲያዊ ስርዓት ልምምድ እንገባለን የሚል ተስፋው ከተስፋነት የዘለለ አልሆነም። በሀገሪቱ የተለያዩ አካባቢዎች ሰላም የለም። ብረት የሚያነሳው ቁጥሩ በዝቷል። ለመነጋገር የሚፈቅድ የለም። ከ50 ዓመት በኋላም የሀገሪቱ ጫካዎች የጥይት እንጂ የወፍ ድምፅ አይሰማባቸውም። ለምን? በአሁኑ ጊዜ የሚያስፈልገን አንደኛ ሲስፋየር አላለም። እነዚህ በየስፍራው እንዳልካቸው የሚካሄዱ ጦርነቶች አቁማቸው። ሁለተኛ ዲኤስካሌት አድርገው አላለም። ለምሳሌ አንዱ እያከረረ በሚሄድበት ጊዜ ያ እያከረረ የሚሄድበት መንገድ እንዲቀይር አድርገው እና መንግስት ትልቅ ሮል ሊጫወት ይችላል እዚህ ላይ በተለይ በእኛ ሀገር እኔ ሁልጊዜ የምለው ነው፣ ፖለቲካ የፖለቲካ አደረጃጀትና የፖለቲካ አካሄድ በብሔር ሊመሰረት አይችልም። ብሔርን የምታደርገው ምንድን ነው? ብሔር ሙሉ መብቱ እንዲከበር ባህሉን ዊዛውት ኤኒ ሪዘርቬሽን ዊዛውት ኤኒ ፊር ኢምፕሊመንት እንዲያደርገው እንዲያከብረው በዓል ሲመጣ በሚገባ ደስ ብሎት እንዲያከብር እንዲያዳብረው ታረጋለህ እንጂ የፖለቲካ ፓርቲ ሲመሰረት እና እዛ ፖለቲካ ፓርቲ ውስጥ የሚገቡት ወይ በቋንቋ ብቻ ወይ በሃይማኖት ብቻ ወይ በብሔር ብቻ መሆን የለበት እና በዓለም ላይ የምናያቸው የሞደርን ፖለቲካል ሂስትሪ የሚያስተምሩን እሱን ነው። እና ትልቁ ነገር ምንድን ነው? ዲኤስካሌት ማድረግ አለብን። የኢትዮጵያን ፖለቲካ ከድጡ ወደ ማጡ የወሰዱት ከአዙሪት እንዳይወጣ ያደረጉት ፖለቲካው አካባቢ ያሉት ምሁራን ናቸው። ይህንን በግልጽ ደግሞም በድፍረት መነጋገር ይገባል። የሰለጠነ ፖለቲካ፣ የተገራ ፖለቲካ መተግበር አልቻልንም። ምክንያት መነጋገር አንፈልግም። እሱን ካላጠፋሁ ማለት ነው የሚቀናው። ይህ ስልጡን የፖለቲካ አካሄድ አይደለም፣ በዚህ ዘመን ተቀባይነት የለውም። እናም ፖለቲካው አካባቢ ያሉ ተው ሊባሉ ይገባል። አገሪቷን እኮ አዘቅት ውስጥ የከተቱት እኮ ምሁራን ናቸው፣ ዶክተሮች ናቸው፣ ፕሮፌሰሮች ናቸው። ግልጹን መነጋገር ስለማንችል ነው። እንፈራለን። የኢትዮጵያ ሕዝብ ለዚህ ለ60 ዓመት ምንድን ነው ለ50 ዓመት ለ40 ምናምን ዓመት በለው ህሊናውን ቆፋን ውስጥ አስገብተውታል። የፍርሃት እንትን የባርነት ህሊናውን ወደ ባርነት እስር ቤት ተከተውታል። ነፍሱን ደግሞ ወደ ማቀዝቀዝ ወደ ቆፈን የፍርሃት ቆፈን ውስጥ ተከተውታል። እንዴት እንውጣ? በግልጽ መነጋገር ያስፈልጋል። አገር ከደርግ ወዲህ በመለስ ከወያኔ በመለስ የተለያዩ ፓርቲ መሪዎች እሊቶችን መርቶ አገርና አገርን እያዋጉ ያሉት እኮ ፕሮፌሰሮችና ዶክተሮች ናቸው። የነዛ ፓርቲ መሪዎች ዶክተሮች ናቸው፣ ፕሮፌሰሮች ናቸው። ዛሬም አገር ደግሞ በዚህኛው ወገን ደግሞ አገር የሚገዙት ዶክተሮችና ፕሮፌሰሮች ናቸው። ውይይቱ መሆን ያለበት ይሄ ሀገራዊ ምክክሩ መጀመሪያ ምስኪን ህዝቡ መከራውን እየበላ ያለውን ሳይሆን መሆን ያለበት እነሱ ሰለጠን ተማርን የሚሉት በትውልዱ ማሳ አዝመራ ላይ ልማትን እውቀትን ትምህርትን መዝራት ሲገባቸው ዘረኝነትን ጎሰኝነትን የሚመሩት ዶክተሮችና ፕሮፌሰሮች ናቸው፣ ምሁራን ተብዬ ናቸው። ከተማሪዎች ንቅናቄ አንስቶ አሁን ድረስ ኢትዮጵያውያን የመነጋገር ልምድ ማዳበር አልተቻላቸውም። ከንግግር ይልቅ ፈጥኖ ብረት ማንሳት ይቀናቸዋል። ይህንን መለወጥ አልተቻለም። ላለፉት 50 ዓመታት ኢትዮጵያውያን ተገዳለዋል። አሁንም ያንኑ መንገድ የመረጡ ይመስላል። የሀገሪቱ የተለያዩ አካባቢዎች ሰላም ርቋቸዋል። ጦርነት ተራማጅ አይደለም ሲባል በምክንያት ነው። ጦርነት ሕይወት ይቀጥፋል።
ጦርነት አካል ያጎላል ጦርነት ንብረት ያወድማል ወደፊት አራምድም ከዚህ ልክ ሁሉንም ተጠቃሚ የሚያደርገው መነጋገር ብቻ ነው ይላሉ ይሄ የጠመንጃ ልክፍት የጠመንጃ አዙሪት ስልጣን በጠመንጃ የማያዝ አዙሪት አሁን ማለቀቀውን ህዝብ ዓለም ደሞ ባሁን ሰዓት በየትኛው ፖለቲካ እንደን በጠመንጃ አፈሙዝ የሚያጣው ፖለቲካ ወይም ስልጣን ዋጋ የለውም ምክንያቱም ሌላ ፖለቲከኛ በጠመንጃ ቢጥለው ተመልሶ ደሞ ሌላ ፖለቲከኛ በጠመንጃ ይዛል ስለዚህ ይሄ እኮ ነው አዙሪተው እንዴት ይቆም ያዙ እህ በመነጋገር እዚች ሀገር ችግር ሳይፈታ ግማሽ ምዕት ዓመት አለፈ አሳዛኝ አሳፋሪም ነው አሁንም ለመነጋገር ካለ መፍቀድ የተነሳ የጦርነት አዙሪት ውስጥ ለመቆየት የተፈለገ ይመስላል በየለቱ መሻሻል ሳይሆን መካረሩ እየበዛ ነው አንዳንዶች እንደሚሉት ለዚች ሀገር ተጠያቂው ምሁሩ ነው ይላሉ ፕሮፌሰር አየለ ግን እኔ አልስማማም ምክንያቱም መመሰለ ኤኒታይም እንትን ይዘህ አንድን ወጥ የሆነ ሐሳብ ይዘህ ኮንክሉዥን ላይ ስደርስ ዴንጀር አለው ገባ መሬት ላራሹ ብሎኮ ያንን ያህል መሬት መንቀጠቀጥ ያመጣው ኢሊቱ ነው ተማሪው ነው ያቶልድ ነው ተማሪው ነው ኢሊቱ ነው እምልህ ብዙ ቦታ ሊደርሱ ሲችሉ ሀብት ሊኖራቸው ሲችል ከዚህ ሀብት የሀገር ፍቅር የህዝብ ፍቅር በልጦባቸው እስከ መጨረሻ መስዋዕትነት የከፈሉ አሉ እና የነሱን ታሪክ የነሱን አስተዋጽኦ አይ ቲንክ ማንኳሰስ ይሆናል ኢሊቱ ላይ እንደው ስንራባረብ ይሄን ካልኩ ዘንዳ ቀድም ያልኩት ነው አንተ ኢሊት የምትሆነው በሁለት መንገድ ነው አንደኛ ሀገርን ለመርዳት ሀገርን ለማሳደግ ይሆናል ሁለተኛ ደግሞ ራስን ለመርዳት ራስን ለማሳደግ ይሆናል በኢትዮጵያ ዘመናዊ ትምህርት ሲመጣ ቀደም ሲል የነበረው ባህላዊ ዕውቀት ባህላዊ ትምህርትና አስተሳሰብ ሙሉ ለሙሉ ተተው እናም ዘመናዊ ትምህርት ውስጥ ጠልቀን ገባን ይህ የትምህርት ስርዓት ደግሞ ራስ ወዳዶች እንዲፈጠሩ አደረገ ይህ ምን ማለት ነው አገር በቀል ታሪክና ትምህርት በወጉ ሳይረዱ ሙሉ ለሙሉ የውጭ ዕውቀት ላይ መንጠልጠል መጣ ትሩፋቱ ደግሞ ራስ ወዳድ የሆኑ ሰዎች እንዲፈጠሩ አደረገ የኛ ትልቁ ችግር ምንድነው ሰይ አሁን ለምሳሌ በእንትን በመትወስድበት ጊዜ ከይሄ ዘመናዊ እንኳን ተብሎ ካለበት ጊዜ ጀምሮ በመታይበት ጊዜ ምንድነው የሆነው ዘመናዊ ትምህርት የሚባለው ኮንሴፕት ሲመጣ ምንድነው ያደረግነው የኛን ትራዲሽናል ዕውቀት የኛን ትራዲሽናል ትምህርት የኛ ትራዲሽናል አስተሳሰብ completely ወደ ጎን አባንደን አርገን ያን ዘመናዊ የሚባለው ነገር አዳፕት ያረግነው እና አንደኛ አንተ ያልካቸው ሰልፍ ሴንተርድ የሆኑ ራስ ወዳድ የሆኑ ኢሊት የተፈጠረው በትምህርቱ ስርዓት ምክንያት ነው ያ የሚማሩት ትምህርት ወደ ውጪ የሚያሳያቸው እኔንም ጨምሮ ወደ ውጪ የሚያሳያቸው ወደ ውጪ ደግሞ ሲያዩ የራሳቸውን መክበር ሀብታም መሆን ሚሊየነር መሆን ሚሊየነር ሲሆን ቢሊየነር መሆን ቢሊየነር ትሪሊየነር መሆን በዛ ውስጥ የተዋጡ የሆኑት ከሶሻላይዜሽን ፕሮሰሱ ነው በምን አይነት ትምህርት ነው እነዚህ ሰዎች እዚህ ቦታ ላይ ሊደርሱ የቻሉት አንድ እሱ ነው ሁለተኛ እኛ ሀገር ደግሞ ስትመጣ አንደኛ ትምህርቱ ጥራት የለውም ሁለተኛ ያ ትምህርት ጥራት ከሌለውና ጥራት በሌለው መልክ ካልተማርክ ምንድነው የሚሆነው መጨረሻ ላይ ክሪቲካል ቲንከር አትሆንም ስለሌላው አታስብ ስለራስ ብቻ ነው የምታስበው በ1960ዎቹ የኢትዮጵያን ትግል ያስጀምሩ አሁንም ከ50 አመት በኋላ ከፖለቲካው መድረክ ዞር ለማለት የፈቀዱ አይመስልም ይህ ማለት በየጊዜው በርካታ ቁጥር ያላቸው ፖለቲካ ፓርቲዎች ተቋቁመዋል አንድም የረባ ትግል አላደረጉም የሚታወስ ስራ አልሰሩም ይቋቋማሉ ይፈርሳሉ መልሶ ደግሞ አዳዲሶች ይቋቋማሉ በርግጠኝነት መናገር የሚቻለው ተጨባጭ ለውጥ ማስመዝገብ የቻሉ አልተገኙም በዚህ ሁሉ ሂደት ውስጥ ልብ ብሎ ላስተዋለ የሚመላለሱት ሰዎች ተመሳሳይ ናቸው በቃችሁ ሊባሉ ይገባል ይህ ካልሆነ አዙሪቱ አሁንም ይቀጥላልና የዛሬ 60 እና 70 አመት ፖለቲከኞች ዛሬም ፖለቲካ ፊት ናቸው ምን እናርጋቸው
ምንም እኮ ልናረጋቸው አልቻም ወይ ለውጣ ላመጡ ወይ ለሚቀጥለው ትውልድ ይሄን እስቲ እናንተ ምሩ ብሩ አልተው ጦርነት አውዳሚ ነው ጦርነት እድሜ ያሳጥራል ጦርነት የሀገሪቷን ኢኮኖሚ ያወድማል ከጦርነት የሚገኙ አንዳችም ሀገርን በጋራ መገንባት ትርፋቱ ለሁሉም ነው ይህ አካሄድ አዋጭና ዘላቂ ነው ከዚህ ውጪ ያሉ አስተሳሰቦች የትም አደርሱም ማደግ የሚቻለው በብዛነት ነው ይህንን ፈጥኖ ደግሞም የምራ ለማድረግ ያደር አንድ ያልሆነ ተላየ ህዝብ እንዲፈጠር ያደርጋል ስለዚህ ኢትዮጵያውያን ከእርስ በርስ ጦርነት መላየት አለባቸው ጦርነት ማቆምና ተመልሶም ወደዚያ ለመግባት መወሰን ያስፈልጋል በውይይት አሁን ላይ ያለው ሁኔታ በሀገር ውስጥ ከሚፈጠረው ጫና በላይ አሁን ላይ ያየን እንዳለ ነው ታሪካዊ ጥላቶች ይበልጥ እንዲያባሉን እድል መስጠት ነው ጦርነት ማቆም አለብን ጦርነት ማቆም አለብን ሁለተኛ ጦርነት ማቆሙ ብቻ ሳይሆን ተመልሰን ወደዛ እንዳንገባ መደረግ አለበት የጦርነቱ እርስ በርስ ጦርነት ምንም ለሀገራችን የሚበጅ ሁኔታ አይደለም አንድ እሱ ነው ሁለተኛ በጣም ክሪቲካል የሆነ ምንድነው ማሰብ ያለብን ሀገሪቷን በጋራ ስንገነባት በጋራ ስናሳድጋት ከዛ የሚገኘው ውጤት ለሁላችንም ይተርፍ ይችላል ግን ሁላችንም በየጎራ እንትናችን በየጎራ ጓራችን በየክልላችን ምናስብ ከሆነ ያስተሳሰብ ልክ ጋን ውስጥ መብራት እንደሚባለው ነው እና ያ የትም ሊያደርሰን አይችልም የኛ ከጀርመን ወይ ከፈረንሳይ ወይ ሚለየን ምንድነው ብዛሃነታችን ነው መልታ ኤትኒክ ሶሳይቲ ነው የኛ ሶሳይቲ ያ መልታ ኤትኒክ በብዛሃነቱ ብቻ ነው ሊያድግም የሚችለው ሊበለጽግም የሚችለው እንጂ ይሄ በታትኖ ከዛ ያንን ሰብስበን እንደምረው የሚለው አስተሳሰብ የሚሰራ አይመስለኝም እኔ ሳስበው is an opinion I may be right I may be wrong አለ አይደለም እና በዛ እንግዲህ አሁን ሶሉሽን ከተባለ የመጀመሪያው ሶሉሽን ምንድነው ከጠመንጃ መለያየት ያስፈልጋል የመጀመሪያው ሶሉሽን እሱ ነው ሲስፋየር አቁም ጦርነት ዲኤስካሌት አርግ ነገሮችን ወደ መወያየት ወደ መወያየት ጠረጴዛ ዙሪያ ቁጭ ብሎ ሐሳብን እየተወያንትን ያቀረቡ ሶሉሽን መፈለግ እዛ ላይ አሁንም ቢሆን መሄድ አለብን አልቲሜትሊ ተመንጃን በትይዝኮ በመጨረሻ ላይ ጠረጴዛ ላይ ሆነ ነው እንትን የምትለው የምትደራደረው እንጂ ነው ዝም ብሎ እንትን ይሆን ይችላል ሌላው ደግሞ ማሰብ ያለብን በአሁኑ ጊዜ እርስ በርስ የምናደርጋቸው ጦርነቶች በጣም የተበራከቱ ስለመጡ በአካባቢያችን ያሉ ሀገሮች እንደነ ግብጽ አይነቱ ኢትዮጵያ በቃ ደካማ ናት በሚል ፍንዳታ ከአሜሪካ በርዳታ ያገኙትን ጠመንጃ በአንቶኖቭ አርጎ ወደ ሶማሌ እና ሶማሌ ሲሄዱ ሶማሌዎችን ለመርዳት አይደለም ኢትዮጵያ ትልቅ ሀገር ናት ኢትዮጵያ ታሪክ ያላት ሀገር ናት ኢትዮጵያ ከብዙ አንጻር ተፈላጊ ሀገር ናት ይበልጡንም ደግሞ ጂኦፖለቲካዊ ተፈላጊ ሀገር ናት በቀጠናው ጂኦፖለቲካ ሲባል ምን ማለት ነው ጂኦፖለቲካሊ ኢምፖርታንት ማለት ሪሶርሳችንን ወይም የመሬት አቀማመጣችንን ሁሉም ስትራቴጂክሊ የሚሻው ቦታ ነው ማለት ነው ያ በሚሆንበት ጊዜ ራሳችንን እንግዲህ ጂኦፖለቲካሊ ኢምፖርታንስ ካለ ያን ጂኦፖለቲካሊ ኢምፖርታንስ ወደ ጠቅጠቅም መቀየር አለብን እኛም መጠቀም አለብን ሬድ ሲ ላይ ሬድ ሲ ፎረም ብለው አቋቁመው እኛን ሊያስወጡ ሲፈልጉ ላንድ ሎክድ ነው ብለው እኛ ደግሞ አይ ህዳሴ ግድብ አንድ አይበቃም ሌላ 3 4 ተጨማሪ መገደብ አለብን ብለን በሱ መሳብ አለብን ማለት ነው ምክንያቱም ሁለቱ የተያያዙ ናቸው የአባይና የሬድ ሲ ጂኦፖለቲካል እንትን ዲዛይር ተፈላጊነት የተሳሰሩ ናቸው እኛ አለን ኃይል አባይን ለማዳ እንትን ለማለት ግድብ ለመስራት በኤሌክትሪክ በኢሪጌሽን በመስኖ ትልቅ ቦታ ለንደርስ እንችላለን እዛ ላይ ፎከስ እናደርጋለን እና ግን ያ ሁሉ ሊሆን የሚችለው ምንድነው በቃ ሪስክ መውሰድ አንዳንድ ጊዜ አለ ያ ነገር መምጣት አለበት እና ደግሞ አቅም ያለው ይመስለኛል መንግስት እኔ ሳስበው እና በዛ ሁኔታ
ሊፈታ ይችላል ብየ ነው ሲስፋየር ከዛ በኋላ ዲኤስካሌት ማድረግ ነው በኢትዮጵያ በሚገኙ የተለያዩ ፖለቲካና የሐሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሐሳብ ልዩነትና አለመግባባት የሚታይ በመሆኑ ይህንን ልዩነትና አለመግባባት ለመፍታት ስፋፊ ሀገራዊ የህዝብ ምክክሮችን አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር አስፈላጊ በመሆኑ የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷል። ይህ ጥሩ ስራ ነው። ኮሚሽኑ በተለያዩ ቦታዎች መረጃ ማሰባሰብና የተወካይ ልየታ እያደረገ ነው። ከዚህ ተግባር ሊወሰድ የሚችል ትልቁ ነገር ህዝቡ መወያየት መነጋገር እንደሚፈልግ ነው። እናም በግልጸኝነት ማስቀጠል ይገባል ብለዋል ፕሮፌሰር አየለ። አዲስ አበባ የተደረገ፣ ጋምቤላ ተደረገ፣ ቤኒሻንጉል ተደረገ አለ አይደለም? ምንድን ነው የሚያሳየን? እርግጥ የተነጋገሩትን እዛው አውቶማቲካሊ በቴሌቪዥን በሬዲዮ አርገው እኛም እያዳመጥን ምን ተወያዩ የሚለው ምክክር ሊያብሰኞ ይችል ነበር። ይወያዩና ግን ይቆለፍበታል፣ ለእኛ አይመጣም፣ አይደርስም፣ ያው የጆርናሊስቲክ ሪፖርት ካልሆነ በስተቀር። እና ኖቲስ ትልቁ ጠቃሚ ነገር ከዛ የምትማረው ምን መሰለ፣ ህዝቡ መወያየት ይፈልጋል። ህዝቡ መወያየት ይፈልጋል፣ ያሉትን ችግሮች አቅርቦ መወያየት ይፈልጋል። ከሱ ነው የምትማረው። እነዚህ እንትን ያሉትን እንግዲህ ቢሮክራቲክ ስናፎ አለ እያሰረው በቃል አይደለም። አሁን አዲስ አበባ የተደረገው የአዲስ አበባ ህዝብ አውቀው ምንድን ነው የተወያዩት? ክሎዝድ ሆነ አልወጣም። እንግዲህ የእነሱ አስተሳሰብ ምንድን ነው? ሁሉም ጋር ተዳርሶ ከዛ በኋላ ያው ኪ ሰዎቹ ተመርጠው የመጨረሻ እንትን ይደረጋል ነው። ኖት ነሰሰሪሊ ሁልጊዜ አለ አይደለም፣ ነገርን ኮንትሮል አረጋለሁ ስትል፣ በዛ መንገድ አረጋለሁ ስትል የበለጠ ነው የምታጣው፣ የበለጠ ነው እንትን የሚለው። እና እንደኔ ቅድም ያልኩ ነው ንቃተ ህሊና የህዝቡ በጣም ትልቅ ቦታ ላይ ነው ያለው። እና ህዝቡ የሚበጀውን ነገር ተወያይቶ በዚህ መንገድ ይሁን በዛ መንገድ ለማለት ችሎታ አለው፣ ይሄ ትግስቱ አለው፣ እውቀቱ አለው። በቃ ህዝቡ ይወያይ፣ እስኪ ኦፕን በሆነ መንገድ ይወያይበት። እና በዛ መንገድ ነው መሄድ ያለብን ብዬ አስባለሁ። በዚች ሀገር ለውጥ ያስፈልጋል ተብሎ ትግል ከተጀመረ 50 ዓመታት አልፈዋል። ረጅም ጊዜ ነው። በዚህ ጊዜ ሀገርን መለወጥ ይቻል ነበር። ያ አልሆነም። የህይወት ዋጋ ተከፍሏል። ለውጥ ይመጣል በሚል አልሆነም። ለምን ብሎ መጠየቅ ተገቢ ነው። ምክንያት ሌላ ተጨማሪ የሚባክኑ ዓመታት እንዲኖሩ መፈቀድ ስለሌለበት። ያለፈው ጊዜ የምር ያስቆጫል። ከዚህ ታላቅ ሀገር አሁንም ረሃብ አለ፣ አሁንም ጦርነት አለ፣ አሁንም ስደት አለ። ይህንን መቀየር አልተቻለም። መፍትሄው መደማመጥ ነው። ጉዳዩ ሁሉም ተሰምቶት የምር ለለውጥ ይነሳ ብለዋል ፕሮፌሰር አየለም። 50 ዓመት ብዙ ሄደናል። ግን ሁልጊዜ እኔ የሚቆጨኝ አላደለም ራሳችን በብዙ መንገድ ያ የተፈለገውን አላማ ሳንመታ መቅረታችን። ረሃብ አለ፣ ጦርነት አለ፣ እርስ በርስ ጦርነት አለ። እና ያነዛን ቀይራቸዋለን ብለህ የተነሳበት አላማ አሁንም አላማውን አለመምጣቱ እሱ ትንሽ ይከነክነኛል። እና ግን አላደለም ሀገርን እንደሚወድ እንደ ማንኛውም ኢትዮጵያዊ ለሶሉሽን ለመፍትሄ ቆራጥ ሆኖ ዲተርሚንድ ሆኖ መስራት ነው እንጂ ወደኋላ ማለት ተስፋ መቁረጥ የለም። በዓለም ላይ የሚታወሱ በርካታ ጦርነቶችና የእርስ በርስ ግጭቶች አሉ። የአንደኛውና የሁለተኛው የዓለም ጦርነቶች፣ የሩዋንዳው የዘር ጥፋትና እልቂት እንዲሁም ሌሎች። እነዚህን መጥፎ ክስተቶች በአግባቡ የተረዳው የነቃው ማህበረሰብ ትውልድ እንዲማርባቸው አድርጓል። በምንም ምክንያት ደግሞ እንዳይፈጸሙ በማለት ኔቨር አጌን ይላሉ ምዕራባውያን። ያለፉ ችግሮች፣ ስህተቶች መደገም እንደሌለባቸው ሲያረጋግጡ፣ ችግር ቢያጋጥም በመነጋገር መፍታት ይቻላል። አፍሪካውያን በጣሙን ደግሞ እኛ ኢትዮጵያውያን ይህንን ማድረግ አልተቻለንም። ኢትዮጵያ ላለፉት 50 ዓመታት መጥፎ ሊባሉ የሚችሉ ክስተቶችን አስተናግዳለች። ከክስተቶች መማር ከአዙሪቱ መውጣት ግን አልተቻለም። ፖለቲካም ሆነ ልዩነቶችን የምናስተናግድበት መንገድ መፈተሽ ጥሩ ነው።
አገራት የልዩነት ግንብን አፍርሰው ለጋራ ራዕይ በጋራ የቆሙ ነው። ኢትዮጵያውያን ይህንን ማድረግ አልተቻላቸውም ነው እየተባለ ያለው። ተባብርና አንድ መሆን የግድ በጦርነት ወቅት ብቻ መሆን የለበትም፣ በሰላምም ጊዜ ሊኖር ይገባል። የእድገትም የብልጽግና መንገድ ስለሆነ በአምሳ ዓመታት የፖለቲካ ታሪክ ፓርቲዎች፣ የሙያ ማኅበራትና ሌሎች በብዛት ተቋቁመዋል። ጠንክረው የወጡ አሁን ድረስ የዘለቁ ግን የሉም። ምክንያት እየተመካከሩ ዘመን ከማሻገር ይልቅ አፍርሶ አዲስ መመስረት ይቀናናል። ለምን? አብዛኞቹ ተቋማት ሲመሰርቱ ግባቸው አንድና አንድ ነው፤ ዲሞክራሲያዊ የሰፈነባት፣ የሕግ የበላይነት የተረጋገጠባት፣ ሰብአዊ መብቶች የተከበሩበት እና የበለጸገች ኢትዮጵያን ተገንብታ ማየት ነው። በእነዚህ ነጥቦች ዙሪያ ሁሉም ጋር ስምምነት አለ። ልዩነቱ ግቡን ለማሳካት የሚመረጠው መንገድ የትኛው ይሁን የሚለው ላይ ነው። ይህንን ተነጋግሮ ተወያይቶ ማስተካከል ይቻላል። ችግሩ ለምክክርና ለውይይት ፈቃደኛና ዝግጁ አለመሆን ነው። ይህ ሀገሪቱንም ሕዝቡንም ዋጋ እያስከፈለ ነው። እስከ መቼ ድረስ ውረድ እንውረድ ይባላል? በዚህ የአምሳ ዓመት ጉዞ ውስጥ በሽብር መንፈስና በነውጥ ተግባራት የሚታወሰው የኢትዮጵያ ፖለቲካ ድርጅቶች መካከል አለመተማመንና መካካድን ፈጥሯል እያሉ ነው የፖለቲካ ተንታኞች። ባለፉት 50 ዓመታት ከ1960ዎቹ የተማሪዎች ንቅናቄ ጀምሮ በፖለቲካ ትግል ውስጥ ተዋናይ የነበሩ ዛሬም በሀገሪቱ የፖለቲካ ሕይወት ውስጥ አሉ። ወጣቶች ወደፊት እንዲመጡ እየተደረገ አይደለም። አካሄዱ እኛ እናውቅላችኋለን አይነት ይመስላል። ተደጋግሞ እንደሚገለጸው ፖለቲካችን የሰለጠነ አይደለም። ይህ ምን ማለት ነው? ፖለቲካ መነጋገርን ያስቀደመ፣ ምክክርን መርሁ ያደረገ ሊሆን ይገባል። ይህንን ለማድረግ ዝግጁና ፈቃደኛ መሆንን ይጠይቃል። አዋጩም ተመራጩም አካሄድ ይሄ ስለሆነም